የኢትዮጵያ እግር ኳስ ፌዴሬሽን በቅርቡ በሊግ ካምፓኒ በተነሱበት ቅሬታዎች ዙሪያ ምላሽ ሰጠ። መግለጫውን የሰጡት የፌዴሬሽኑ ፕሬዝደንት ኢሳያስ ጅራ የፌዴሬሽኑ ዋና ጽህፈት ቤት ግዢ ሂደት ጋር በተያያዘ ስም አለመዞሩን፣ ህንፃው ግን የፌዴሬሽኑ ንብረት መሆኑን ተናግረዋል። ህንፃውን ለማዞር ብዙ ርቀት ሄደናል። መጀመሪያ ባሉት ኤክስፐርቶች ችግር ምክንያት ዛሬ ነገ ያሉ፣ በዛን ሰዓት 6 ሚሊዮን ብር ነው አሹራው። የለንም ነበር እኛ 6 ሚሊዮን ለመክፈል አልነበረን። ምንም መደባበቅ አያስፈልግም። ስለዚህ we kept silent። በኋላ አቅም ስናደራጅ ለመክፈል ስኬድ 6 ሚሊዮን ክፈሉ አሉ። ባለሙያ የኛን ሰራተኞች ስንልክ 8 ሚሊዮን ተጨማሪ እንዳለ ነገሩን። 14 ሚሊዮን ምንድነው? 8 ሚሊዮኑ የካፒታል ጌን ታክስ መክፈል የሚገባው ጥቅም ያገኘ ሰው ለኛ ህንፃውን ይሸጣልን። ይሄንን ሂደት ተከትለን ገቢዎች ጋር ሄድ። ገቢዎች ለመሬት አስተዳደር ስልጣኑን አስተላልፈዋል በውክልና። ይሄን አስረዱን። ይሄ የሚመለከታቸው አይደለም። ገቢዎች ዱና እነሱ ያስተናግዷቸዋል። ገቢዎች ጋር ስንሄድ መክፈል አለበት፣ ካልከፈለ አናዞር አለዛስ ክስ መክፈት፣ ሰውየውን ማስከፈል፣ ግብሩን መሰብሰብ ያለበት መንግስት ነው። የማታዞሩ ከሆነ እኔ ከሳቸዋለሁ አልኩ። በጣም ራክ ሰብሰዋሉን ወስደን ለህግ ባለሙያ ሰጠን። ንብረቱን እንዲዞር እንፈልጋለን። ንብረቱን እንዲዞር ከማንም በላይ ኢትዮጵያ እግር ኳስ ፌዴሬሽን እንፈልጋለን። ምክንያቱም ፊፋ ለሰጠ ገንዘብ ሬድ ሊስት ውስጥ ልከትህ ይችላል። አድሚኒስትሬሽን ኮስት ምልክልህ። ፕሬዚደንቱ በቀጣይ የሚካሄደው የፌዴሬሽኑ ፕሬዚደንትና ስራ አስፈጻሚ ምርጫ በስኬት እንደሚጠናቀቅ ያላቸውን እምነትም ገልጸዋል። ፌዴሬሽን ኤሌክቶራል ኮድ አልነበረውም። ኤሌክቶራል ኮድ አዘጋጅተን በጉባኤ ጸድቋል። ሶ በጸደቀ ዶክመንት መሰረት ነው ፍሰቱ የሚሄደውና ባልነበረን ጊዜ የአንድ አመት ሽኩቻን አይተናል። ያን እንደገና እንደማናስተናግድ እኔ ቃል ገብቻለሁ። በዛ መሰረት ሰነድ አዘጋጀን። ኤሌክትራል ኮዱ ተዘጋጅቶ ነው ያለው። በዛ ሂደት ውስጥ መሄድ ነው። ይሄን ጉዳይ ታስፈጽምልኛል ብሎ ያስቀመጠው ቦዲ አለ። ለዚህ ነው እኔ ስልጣን ማይኖር ስለሱ ማውራትም የለብኝም ብዬም ምለው ማለት ኖ ተበድያለሁ ብሎ የሚል ሰው ደግሞ የሚያመለክትበት አፒል ቦዲ በጉባኤ ተወሰናል።